ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ዋላችሁ? አንድ አዲስ እና መልካም ዜና አለን። በሙሉ ዓለም ታከለ ዙሪያ እሱን ለነግራችሁ የመጣ ነው። ለድምጻይ ሙሉ ዓለም ታከለ የህክምና ወጪ ገቢ ማሰባሰቢያ የተዘጋጀው መታስተዋውሱ ከሆነኛ ማቅረበናል። ለጋሽ ነኝ የሙዚቃ ኮንሰርት ላይ ስለተገኘው ገንዘብና አሁን ሙሉ ያለበትን ሁኔታ ከአስተባባሪ ኮሚቴ የተሰጠ ጋዜጣዊ መግለጫ ነበር ትላንትና ማታ ማለት ነው። ኮሚቴው እንግዲህ እንደገለጸው ሙላለም በአሁን ሰዓት በሳምንት 3 ጊዜ ኢትዮጵያ ውስጥ ማለት ነው ዳያሊሲስ ያደረገ ነው። ሌላው ደግሞ ደስ የሚለው ዜና ምንድነው? የኩላሊት ለጋሽ የሆነችው እህቱ ሙሉ የጤና ሁኔታ ምርመራ ተደርጎ በተሳካ መልኩ ተጠናቋል። ባለፈው እንግዲህ እስከ 95% ምርመራውን አድርጋ የመጨረሻ አንድ ምርመራ ይቀራት ነበር። ይሄም እንግዲህ በተሳካ ሁኔታ ተጠናቋል ማለት ነው። ለህክምና ወጪውም በቂ የሆነ ገንዘብ እንደተሰበሰበም ተነግሯል። ይሄ በጣም ደስ የሚል ዜና ነው። መታስተዋውሶ ከሆነ በባለፈው በኢትዮጵያ ንግድ ባንክ እንደዚሁም በጎፈንድሚና በአንድ ለጋሽ ነኝ በሚል ኮንሰርት ነበር የተሰበሰበው። ስለዚህ በአሁን ሰዓት ለህክምና የሚሆነው ለቀዶ ህክምና የሚሆነው በቂ የሆነ ገንዘብ ተገኝቷል ብለዋል ኮሚቴው። የህክምና ቦርድ ውሳኔ ከተጠናቀቀ በኋላ ከ15 እስከ 20 ቀን ባሉት ቀናት ውስጥ ለህክምና ወደ ህንድ ከህቱ ጋር ተጉዞ ንቅለ ተከላውን እንደሚያደርግም አስታውቀዋል ማለት ነው። ስለዚህ ሙሌ ከ15 ወይ ደግሞ ከረዘመ ከ20 ቀን ባሉት ቀናቶች ውስጥ ወደ ህንድ ተጉዞ ህክምናውን ያደርጋል። ሌላው የሰጡን መረጃ ምን ነበር? በጎፈንድሚ የተሰበሰበው ብር ምን ያህል የሚለው ነበር። በጎፈንድሚ ደግሞ የተሰበሰበው ብር ወደ 36521 የአሜሪካ ዶላር እንደሆነ ተነግሯል። ይህም እንግዲህ በምንኖሽዋ ኢንተርቴንመንት ድጋፍ መሰረት ነው የተሰበሰበው። ስለዚህ 36521 የአሜሪካን ዶላር ተሰብስቧል ማለት ነው። ሌላው እንግዲህ በለጋሽ ኮንሰርት ደግሞ የተሰበሰበው አጠቃላይ ገቢ በቢጂአይ ከሰጠው ማለት ነው ቢጂአይ ኢትዮጵያ 200,000 ብር ቃል ገብቶ ነበረ። ከቲኬት እንደዚሁም በመድረክ ለጨረታ ከቀረቡት ውጣ እና በአጠቃላይ በዚህ ለጋሽ ነኝ በሚለው ኮንሰርት ለሙሌ 663,800 ብር ለመሰብሰብ ተችሏል ማለት ነው። እንግዲህ ይሄ ነው የገንዘብ የተሰበሰበው ማለት ነው። ሙሉ በሙሉ የቲኬቱና እንደዚሁም የኮንሰርት የቱታ ሽያጮችና ቢጃ የሰጠው ጠቅላላ 663,800 ብር ይሆናል። በጎፈንድሚ ደግሞ 36,521 የአሜሪካን ዶላር ተሰብስቧል ማለት ነው። እንደዚሁም በኢትዮጵያ ንግድ ባንክ ደግሞ የተሰበሰበ ብር አለ። እሱን እንኳን ይፋ አልተደረገም። ነገር ግን ኮሚቴው እንዳለው ከሆነ ይህ ብር ተሰብስቦ ለሙሌ መታከሚያ እንደሚሆን እንደሚበቃ ተነግሯል ማለት ነው። ሌላው እንግዲህ በምንኖሽዋ ኢንተርቴንመንት ደግሞ 100% ገቢው ለሱ ይሆናል የተባለው ሹሩሬ ሙዚቃም በአንድ ወር ውስጥ ወደ 2.2 ሚሊዮን ቪው አግኝቷል። ይሄ በጣም ደስ የሚል ነው። እኛም በተደጋጋሚ ባስተላለፍነው መልእክት የአዲስ አበባ ተከታታዮች ይህን ቪዲዮ ደጋግመው እንዲያዩት በማድረግ በተደረገው እንግዲህ ጥረት በአሁን ሰዓት ቪዲዮ ማለት ነው 2.2 ሚሊዮን ደርሷል በአንድ ወር ውስጥ። በጣም ደስ የሚል ነው። እንደሚታወቀው እንግዲህ ምንኖሽዋ ኢንተርቴንመንት ሙሉ ገቢውን 100% ለሙሌ ያበረክታል ማለት ነው። ይሄ እንግዲህ ሲጨመርበት የተወሰነ ብሩ ከፍ ሊል ይችላል ለሙሌ መታከሚያ ማለት ነው። ስለዚህ በሚቀጥሉት 15 ቀናት 2 ሳምንታቶች ውስጥ ሙሌ ወደ ህንድ ሄዶ ንቅለ ተከላውን ያደርጋል ማለት ነው። ከህቱ ጋር ነው አብሮ የሚሄደው ማለት ነው። አስተባባሪ ኮሚቴው ይሄን ነበር የሰጠው መግለጫ ማለት ነው ትላንትና። እንግዲህ ይህ ኮሚቴ ላፎንቴኖችን ይጨምራል እና ያሬድ ነጉ እና ሳንቾ እንደዚሁም የተለያዩ ዘፋኞች አሉ። እንግዲህ በጣም ለፍተው ይሄን የሚያክል ገቢ አሰባስበዋል።
በጠቅላላ እንግዲህ ከዶላሩን እንኳን ወደ ኢትዮጵያ ብንዘረዝረው ከ1 ሚሊዮን ብር በላይ በጠቅላላው ተሰብስቧል ማለት ነው። እጅግ እጅግ የሚያኮራ ነው። ይህ እንግዲህ እውነተኛው ኢትዮጵያዊነት ነው ማለት ነው። ስለዚህ ሙሌ በቅርቡ ድኖ ደግሞ እናገኘዋለን ብለን ተስፋ እናደርጋለን። ይሄ ነው እንግዲህ በሙሌ ዙሪያ ያለን አዲስ ነገር። እየተከታተልን እንግዲህ ለህክምና ሲሄድም አንዳንድ መረጃዎችን እናቀብላችኋለን። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። ከምንም ከማንም በላይ ደግሞ ሀገራችንን ሰላም ያድርግልን። ሙሌ እንግዲህ አይዞ በርታ። በቅርቡ ደግሞ ድነህ ለሀገር በቅተህ ለመድረክ በቅተህ ይህንን የረዳህን ህዝብ የደገፈን ህዝብ እንደምክሰው 100% እርግጠኛ ነኝ። እና አይዞህ በርታ ነው የምንለው። እናመሰግናለን። በያላችሁበት መልካሙን ሁሉ እንመኛለን። ቻው።